ከማ ጋር ነው የመጣው? ሁለቱ ጓደኞች እሱ ወንድሜ ቆሙ። እሱ ላይ ነገር አለበት። ሚገርም እግዚአብሔር ግሎሪ ላይ ውላ ያለው። አሜን። ይጥር ያለው ሰው ነው። አሜን። ኢየሱስ ጌታ ነው። አሜን። ያድናል በልስቴ። ያድናል በልስቴ። ያድናል። ሾባራሪ ያላለ ወሶኮ። ሩሩሩሩ ጓደኛ ጓደኞቻችሁ ጓደኛ ናችሁ? አዎ። ዊ ሊቫን ተካባር ተቢና ማሊቫን ዳገስቲ ቫን ተካሰራ ዊ ሊቫን ዳግሮባ ዘምበርቲ ባሰምበራ ለባሻንት ዮል ድንገር የረከሰው ሲሄድ የከበረው ይመጣል። አሜን። ይገባል አንተ። አሜን። አትጨነቅ። አሜን። አሜን። ሃሌሉያ። ልክ ነው። አሜን። ልክ ነው። አዎ። እየተጨነቅ ነው። አዎ። የከበረን ይመጣ ነው። አሜን። አትጨነቅ። አሜን። ሃሌሉያ። ሼራባ ዱሩ ገባቲያ ሄራባ ባባ ሹር የሰው በወንጌል ብዙ ነገር ያየ ሰው ነው። በወንጌል ብዙ የተሰቃየ ሰው ነው። ልክ ነው። እውነት ነው። በዚህ ወንጌል ብዙ ነገር ዋጋ የከፈለ ሰው ነው። ልክ ነው እናቴ። እውነት ነው። በጣም በብዙ መከራ ውስጥ ያለፈ ሰው ነው። በብዙ ና አሁን ደግሞ የተጨነቀ ነው። አዎ። እና እግዚአብሔር የከበረ ነገር አለው። ያነሳ ነገር የለውም። አሜን። ጌታው ስም ይባረክ። አንተ ታሪካ ይበላሽም። አሜን። ሃሌሉያ። ሼራባ ታሪክ ፈጽሞ ይበላሽም። አሜን። በክብር ጀምራል፣ በክብር ትጨርሳለህ። አሜን። ማማማማማ ሳንታራ ለባሽ ደረባዱ ሪገባዱ ሩባ ሪባዱ ሬባ ዛሬ በኢየሱስም ኃይል ባንተ ላይ መጥቷል። ሸራባ ኃይል ባንተ ላይ መጥቷል። ኃይል ባንተ ላይ መጥቷል። አሜን። በመሰረቱ ይሄ ሰው ለስራም አይደለም እግዚአብሔር ለራሱ ለወንጌል አገልግሎት የጠራው ሰው ነው። እውነት ነው። እውነት ነው። ምንድን ነው እውነት? አምኖም ያገለግለው እዛም ሄዶ ይሰራል። ብዙ ስራ እኮ ለስራ አይደለም የተጠራው። እውነት ነው። የእንጀራ ጉዳይ ያዘው እንጂ። አዎ ይገባኛል። እውነት ነው። ምንም ላንተ ትርጉም የለውም። እውነት ነው። ለጥሪ ላለው ሰው ምንም ትርጉም እና አንተ ጀስት እንትን አለ እና ሁለት ልጅ ያለው ማን ነው? የፀሐይ ብርሃን የፀሐይ ብርሃን የፀሐይ ብርሃን የፀሐይ ብርሃን አዎ ስቴጅ ነች። የት ነው ያለችው? አላባ። ስንት ልጅ አላት? ሁለት ልጆች። ልጸልይ? አዎ በጣም ቀንበሯ ተሰበረ። አሜን። ኢየሱስ ያድናል። አሜን። አላባ ቆሌቶ። አዎ ሃሌሉያ። መናሪያ። አዎ መናሪያ እዛ አካባቢ ነው የምትሰራው? የምትሰራው። አዎ ሮባ ካቲያ ማንታ። አሜን። ሹፕራዲ አላላቦራ ሬባዱዋ ሼካ ባሃዲ ሬባዱ ሪባ ሼካ ያለ ከናንተ ጋር ስፕሪት ወርል ላይ አማኑኤል ሚል አማኑኤል ቸርች ምናምን እ ማገለግልበት ቸርች ነው። የት ቸርች ነው? አማኑኤል ብራን እና ይወ ወይ የት ሀገር ነው? ሻሸመኔ እ ሻሸመኔ እና አዲስ አበባ። አዲስ አበባ ሰራ ነበር አማኑኤል ቢሮ ይነበር ስፕሪት ወርል ላይ ምን አቃለው ነው? አሜን። አሁን የት ነው የምትኖረው? አሁን ስዊድን ነው የምኖረው። ስዊድን ስቶክሆልም። ስቶክሆልም ስዊድን። ያ ይኸውልህ ያንተ አገልግሎት እንደገና ሊመለስልህ ነው። አሜን። እግዚአብሔር ከሁሉ ያወጣል። አሜን። የመከሩን ስራ ትሰራለህ። አሜን። እግዚአብሔር እግሮችን ይፈታል። አሜን። ሃሌሉያ። ኢየሱስ ሃሌሉያ። አሜን። ኢየሱስ ሃሌሉያ። አሜን። ኢየሱስ ጌታ። አሜን። ኢየሱስ ጌታ። ሸራባዱ አሜን። ሃሌሉያ ሃሌሉያ። ምን እንደሆነ አላውቅም። እግዚአብሔር ሚለኝን ብቻ ሰምቼ ልናገር። ባርኮት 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 ባርኮት። እናንተ ሚተካችሁ ልጆች ማለት ራያችሁን ይዘው የሚቀጥሉ ልጆች ገብቷል። አዎ ራይን ራይን የሚያስፈጽሙ ሯጮች ልጆችን አሜን እግዚአብሔር ይሰጣቸዋል። አሜን።
ከጀነሬሽን ወደ ጀነሬሽን ከጀነሬሽን ወደ ጀነሬሽን የሚተላለፍ አሜን የቤተሰብ አኖይንቲንግ አሜን ፋሚሊ አኖይንቲንግ አሜን ሃሌሉያ በኢየሱስ ስም ተላለፈ አሜን በኢየሱስ ስም ተላለፈ ማራቡሳኪ ፖማንታሪ ዲአላቦ ስሜ እንዳለ ጌታቸው ይባላልሁኝ የመጣሁት ከስዊድን ስቶክሆልም ነው ፕሬዘንስ ቲቪ እግዚአብሔር በመላትና በኃይል በዚህ ዘመን እየሰራ ያለበት በመሆኑ በጣም ደስ ብሎኛል እና ለረጅም ጊዜ ደግሞ እዛ ባለውበት በስዊድን ፕሬዘንስ ቲቪን እመለከታለሁ እና የፕሬዘንስ ቲቪን ደግሞ ያው አገልግሎ የነብይ ሱራፌል አገልግሎትን ብዙ ጊዜ ከተከታተላለሁ ኢንተርናሽናል ቪዚተርስ ያው ብዙ ጊዜ መለከታለሁኝና በዩቲዩብ እዛ እና ያው ብዙ ጊዜ ያው የሚተላለፉ መልእክቶች በጣም አጽናኝ በጣም በመንፈሳዊ ደረጃ ላይ የሚረዱ የሚያግዙ ለደከሙ ብርታት የሚሆኑና አዳዲስ እይታዎች እንዲጨመሩል አዳዲስ እይታዎች እንዲገጠሙል የሚያደርግ በመሆኑ በፕሬዘንስ ቲቪ ቻናል የሚለቀቁ ፕሮግራሞች በጣም ጥሩ በመሆኑ በጣም እግዚአብሔርን ስለሱ አመሰግናለሁ። ዛሬ መጣልኝ መልእክት የእግዚአብሔር ሰው የተናገረኝ ያው በመጀመሪያ አማኑኤል ብሎ አለኝ። አማኑኤል ምንድነው አለኝ? አማኑኤል በመጀመሪያ አገልግሎቴን የጀመርኩበት ሻሸመኔ እንደመጣሁኝ በስራ ሻሸመኔ ከመጣሁ በኋላ አገልግሎቴን የጀመርኩበትና ከዛም በኋላ ደግሞ ስራዬን ደግሞ እዛው መስራ በዛው በቤተክርስቲያኒቱ ዋና ጽፈት ቤት ላይ በፋይናንስ እና አድሚኒስትሬሽን ሲሰራበት የነበረበት መስራ ቤት በመሆኑ አማኑኤል ብሎ ሲለኝ ይሄኛው ለኔ ኮንፎርሜሽን ሆነልኝ። አማኑኤል ሚል አማኑኤል ቸርች ምናምን ግልባት ቸርች የት ቸርች ነው? አማኑኤል ብራን እና ይሁን የት ሀገር ነው? ሻሸመኔ። ሻሸመኔ የእግዚአብሔር ሰው ደግሞ ምን አለኝ? ያው በዚህ አማኑኤል ብሎ ሲለኝ ያው አማኑኤል አገልግሎት ይሄን የጀመርኩበት ነውና አሁን ያለሁበት ደግሞ በተለያየ ነገሮች እንደተያዝኩ ስለ አገልግሎት የተናገረኝ እሱም እውነት ነውና ምንድነው በፊት ያው እዚህ ባለሁበት ሰዓት ላይ እግዚአብሔርን በተለያየ አድሚኒስትሬሽን ስራዎች ላይ አገለግልን ነበር፣ በኳየር ላይ አገለግል ነበር። ግን ያው ወደ ሱዳን ከሄድኩኝ በኋላ እዛ ብዙም ያው ከገባው በኋላ ምን ወደ አገልግሎት አልሄድኩኝም እና ምንድነው ጀስ በቃ እንደገባው በአገር ያገሪቱን ሲስተም ለመግባት ቋንቋ ጀመርኩኝ። ብዙም በቃ ያው ከቋንቋ በኋላ ወደ ስራ ሄዳለሁ። ያገልግሎቴ ነገር ፉሊ ያው ዝም አለ ማለት ነው እና በዚህ ሁኔታ ላይ ነው እንግዲህ ፍራስትሬት ያደረኩ ያው በየከተማው ሜራሱ የሆነ ተጽዕኖ አለና ከዛ የተነሳ ከእግዚአብሔር ሐሳብ ከእግዚአብሔር ፈቃድ በሚሆኑ አቅጣጫዎች ላይ ያው ራሴን በድካም ይሄ ለዘብ ባለ ህይወት ላይ ነበር ስመላለስ የነበረውና የእግዚአብሔር ሰው ያው አገልግሎቴ ወደ ሙላት እንደሚቀጥልና አሁን ያለው ነገሬ ተነስቶ ወደ ክብር እንደሚለወጥ አረጋገጠልኝ። በዚህ በጣም ደስ ብሎኛል። እግዚአብሔርን አመሰግናለሁ። እግዚአብሔር ከሁሉ ያወጣል። አሜን። የመከሩን ስራ ተሰራለ። አሜን። እግዚአብሔር እግሮችን ይፈታል። አሜን። ከሱዳን ወደዚህ ስመጣም ሌላ ፕላን አልነበረኝም። የመጣሁትም ያው የእግዚአብሔርን ሰው አግኝቼው ለሁለት ሳምንት ነው የመጣሁት። ዛሬ ስመጣ የእግዚአብሔር ሰው ያው
አረጋገጠልኝ በቃ ምክንያቱም ስመጣ በብዙ ሀዘን በብዙ ተስፋ መቁረጥ ምክንያቱም ለረጅም ጊዜ በእግዚአብሔር ቤት የኖረ ሰው ለረጅም ጊዜ ከእግዚአብሔር ሐሳብ ጋር ሲጓዝ የነበረ ሰው በራሱ ዓለም በራሱ ሲስተም ላይ ከገባ በኋላ የእግዚአብሔር ነገር ሲቀልብ ነገሮች ሁሉ ነው ዳርክነስ የሚሆኑበት ከእግዚአብሔር ሐሳብ ሰው ዞር ሲል ምክንያቱም የተጠራ ነው የእግዚአብሔርን ሐሳብ ለመፈጸም የእግዚአብሔርን ሥራ ለመስራት ነው በመድር የተቀመጠ ነውና ያው እኔ ደሞ ዛከይኩ በኋላ ያው ለመኖር ስትል ተሰራለ ትማራለና የእግዚአብሔርን ነገር just ዞር አልኩ ማለት ነው ግን የእግዚአብሔር ሰው ሲናገረኝ ያው እኔ የተጠራው አክቹሊ ለእንደዛ አይነት ነገር አይደለም ማለት ሰርቼ ሌላው እንደሚሰራ እየሰራው እንድኖር ሳይሆን just እኔ የተጠራውት ለእግዚአብሔር አጀንዳ ስለሆነ የእግዚአብሔርን ሐሳብ ለማስፈጸም ስለሆነ ይሄንን ነገር ብሏለኝ በዚህ ነገር ያው እግዚአብሔር አረጋጋጠልኝና በጣም ደስ ብሎኛል አራት አመት ነገርሽ እግዚአብሔር ከያዘው አራት አመት ነው አው አልክስ ነበር አራት አመት ሁሉ ይሁን ፋሚሊ ያየው ይሄ ፋሚሊ በጠላት በዲያብሎስ የተበጠበጠ ፋሚሊ ልክ ነው ሁሉም ናቸው በቤተሰብ ውስጥ የገባ እባብ በቤተሰብ ውስጥ የገባ ክፉ መንፈስ ቋንቋ ከቋንቋ ይደበላልቅ ዩኒቲ እንዳይኖር ሱን ዛሬ ወጋውት አሜን አሜን ሶሲ ደምር ሁለት አምስት ቤተሰብ ነው የማየው እኔ እና ወንድሜ እናቴ አባቴ እንኳን አራት አመት ቤት ነው የሞተው አራት አመት ነው ስንት አመቱ አራት አመት ነው እንደሱ ከሆነ እናትሽ አባትሽ እና ሁለት ልጆች ከሆናችሁ እኔ ደግሞ አምስተኛ ሰው አለላለሁ ሌላ አምስተኛ ሰው አለ ያባቴ ልጅ አለኝ ግን አንስ ማማም ስንተኛ አምስተኛ አይፈሪ አነ በቤት ጉዳይ ጥያቄ አለ አዎ አዎ በቤት ክርክር ወይም በቤት ጥያቄ ወንድሜ ነው ያባቴ ልጅ ይሄ አሁን ልጅ አምስተኛው ያባቴ ቤት ላሸጠኝ ነበር የዛሬ አራት አመት የዛሬ አራት አመት ያንቺ ነገር በሙሉ አራት አመት ነው ሻ ለምን አንድ ሰው አሜን አይለኝም የዛሬ አራት አመት አባትሽ ሞተ የዛሬ አራት አመት ይሄ ወንድምሽ ቤት ላይ ያሸጠሽ ነበር በኢየሱስም ቀንበርሽ ተሰብሯል አሜን